سلام ተማሪዎች በዚህ ቪዲዮ ራሽናል ኤክስፕረሽኖችን እንዴት እንደምንደምር እና እንዴት እንደምናቀናነስ እንመለከታለን። ራሽናል ኤክስፕረሽኖችን መደመርና መቀነስ ከመያታችን በፊት ከዚህ ቀደም የምናቃቸው ራሽናል ቁጥሮችን እንዴት እንደምንደምርና እንደምንቀነስ በድጋሚ ለማየት እንሞክር። እሱ ዋና መነሻ ስለሆነ እዚህ ላይ እንደምትመረከቱት a over b plus c over d ተሰጥቶናል። በግልጽ a over b ትርጉም የሚሰጠው b 0 ካልሆነ ነው። c over d ደግሞ ትርጉም የሚሰጠው d 0 ካልሆነ ነው። ስለዚህ b እና d ነን 0 የሆኑ ሪል ነምበርስ ናቸው ማለት ነው። እነኚህ ሁለቱን ስንደምር ድምሩ ad plus bc the whole over bd ሆኗል። a እንዴት ሆነ የሚለውን ስንመለከት አደማመሩ የራሱ የሆነ ፕሮሲጀር እንዳለው ታቃላችሁ። ነገር ግን ለጊዜው በቀላሉ እንድንረዳው a ከd ጋር የተባዛው ከዛ ሲደመር b ደግሞ ከc ጋር ተባስቶ ይቀመጣል ንምረተር ላይ ማለት ነው። ዲኖሚኔተሩ ሴት የተደረገው እንደምታዩት ሁለቱን የታችኞቹን ዲኖሚኔተሮች በማባዛት bን ከd ጋር በማባዛት አጠቃላይውን ድምር ማስቀመጥ እንችላለን። በተመሳሳይ ሁኔታ a over b minus cd ስናቀናነስ ልክ እንደመደመሩ ስለሆነ ያለው ልዩነት ቀደም ሲል የነበረው ፕላስ ሳይን በማይነስ ሳይን መቀየሩ ብቻ ነው። therefore ad minus bc divided by bd ይሆናል። ስለዚህ ራሽናል ኤክስፕረሽኖች የሚደመሩበት መንገድ ራሽናል ነምበርን በደመርንበት አኳኋን ነው ማለት ነው። therefore px over q of x ቢሰጠን እና r of x over s of x ቢሰጠን ሁለቱም ላይ q of x እና s of x ነን 0 ይሆኑ የሁለቱ ድምር ምን ይሆናል? p of x ን ከ s of x እናባዛለን then plus r of x ከ q of x ጋር ይባዛና ኒምሬተር ላይ እናስቀምጣለን። ዲኖሚኔተሩ ደግሞ q of x ን ከ s of x በማባዛት የሚገኝ ይሆናል። በተመሳሳይ ሁኔታ p of x over q of x minus r of x over s of x ቢሰጠን ቀደም ሲል ካደረግነው የተለየ የሚሆነው plus የነበረውን minus ማድረግ ብቻ ነው። ይሄም p of x times s of x minus r of x times q of x all over q of x times s of x ይሆናል። እዚህ ምሳሌ ላይ የጠየቅነው እንድንደምራቸው ነው። therefore find the sum ተብለናል። ጥያቄው x plus 2 over x minus 1 plus x minus 5 over x plus 3 ነው። ለመደመር የምናደርገው ቀደም ሲል የተነገረን ሩል አፕላይ ማድረግ ነው። ስለዚህ የመጀመሪያውን ራሽናል ኤክስፕረሽን x plus 2 over x minus 1ን ወስደን ኒምሬተሩን x plus 2ን በሁለተኛው ራሽናል ኤክስፕረሽን ዲኖሚኔተር ያም x plus 3 እናባዛዋለን። ሲደመር የሁለተኛው ራሽናል ኤክስፕረሽን ኒምሬተር x minus 5 በመጀመሪያው ዲኖሚኔተር x minus 2 ይባዛል። ከዛ ዲኖሚኔተሩ ደግሞ ከዲኖሚኔተሩ ጋር ተባስቶ x minus 1 times x plus 3 ይሆናል። ይህን ካገኘን በኋላ የሰጠውን ሙሉ በሙሉ ያባዛን ማስቀመጥ ነው የሚሆነው። ለመጀመሪያ ክል የመጀመሪያው x plus 2 በx plus 3 ስናባዛ xን ከx ጋር እናባዛለን። እንዴት እንደምናባዛ የተወሰነ እንድታዩት ነው ይህን ማድረገው። ከዛ x squared እናገኛለን። በቀጣይ xን በ3 እናባዛዋለን። ይህም 3x ይሰጠናል። ቀጥሎ 2ን በx ብናባዛ 2x እናገኛለን። 2ን በ3 እናባዛ ደግሞ 6 እናገኛለን። በተመሳሳይ ሁኔታ ሁለተኛውንም ብጂ x minus 5ን በx minus 1 አባስተን x squared minus x minus 5x plus 1 እናገኛለን። እዚህ ላይ ሁሉንም ኤክስፕሬሽኖች በመመልከት ተመሳሳይ የሆኑትን በአንድ ላይ ማስቀመጡ ተገቢ ነው። ስለሆነም x squared ሁለት ቦታ ላይ ይታየናል። ስለዚህ x squared-ን ብንደምር 2x squared እናገኛለን። ኤክስን ያዙትን ተርሞች ብንመለከት አንደኛው 3x ሌላኛው 2x ማይነስ x እና 5x አሉ። እነኚህን ስንደምር x እናገኛለን። ኮንስታንት ተርሞች 6 እና 1 አሉ። የነዚህ ድምር ደግሞ 7 ይሆናል። ዲኖሚኔተሩም እንደምታዩት ተባስቶ ነው የተቀመጠው። x ማይነስ 1 በx ፕላስ 3 ሲባዛ x ስኩዌርድ ፕላስ 3x ማይነስ x ማይነስ 3 ሆኗል። ይሄ ደግሞ further simplify ስናደርገው x squared plus 2x minus 3 ይሆናል ማለት ነው። እዚህኛው ምሳሌ ላይ እንድናቀናነስ ነው የጠየቅነው። find the difference of x minus 3 over x plus 1 and x plus 2 over x plus 3 ነው የተባለው።
ያው ስራውን ለመስራት ቀደም ሲል እንደተነገረን ዲናሚኔተሮችን በማባዛትን ጀምር x + 1ን በx + 3 እናባዛዋለን። ከዛ የመጀመሪያውን ራሽናል ኤክስፕረሽን ኒምሬተር በሁለተኛው ራሽናል ኤክስፕረሽን ዲናሚኔተር ስናባዛ ይሄም x - 3ን በx + 3 ማለት ነው። ከዛ ሳይኑ እንደምትመለከቱት ኔጌቲቭ ስለሆነ ኔጌቲቭ እናስቀምጣለን። በቀጣይ የመጀመሪያው ራሽናል ኤክስፕረሽንን ዲናሚኔተር በሁለተኛው ራሽናል ኤክስፕረሽን ኒምሬተር ያም x + 1ን በx + 2 እናባዛለን። ከዛ በኋላ ያለው ቀሪዎቹን ፕሮሰሶች ያባዙ እና የደመሩ ማስቀመጥ ነው። ስለዚህ የመጀመሪያው ላይ x - 3 ሲባዛ በx + 3 x² - 9 ነው ማይነስ x + 1 ታይምስ x + 2 x² + 3 x + 2 ነው ማይነስ ሳይኑን እንጠቀማለን የጋራ ስለሆነ በዚህም የምናገኘው x² - 9 ማይነስ x² - 3x - 2 ይሆናል። እዚህ ጋር x² - x² ይጣፋና ወይም ተቀናንሶ 0 ይሆንና የምናገኘው -3x እና ኔጌቲቭ 9 ሲደመር ኔጌቲቭ 2 ኔጌቲቭ 11 ይሆናል። ፋይናሊ ከስር የተቀመጠው x + 1 ታይምስ x + 3 በማባዛት እንዲያርገን ማስቀመጥ እንችላለን። ይህ ማለት -3x - 11 ÷ x² + 4x + 3 ይሆናል የመጨረሻው መልሳችን።